አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም፣ እዝነት፣ ቸር እርድየት ከእናንተ ምንጊዜም አይለያችሁ። እንግዲህ አዲስ ዓመት ነው 2021። አዲስ ቪዲዮ ይዤላችሁ መጥቻለሁ። የቪዲዮ ትንሽ ፈገግ ያስብለናል። ፈቱ እንዴት ነው ከ2020 ወደ 2021 የተዘዋወረችው? በጣም ደስ የሚል ነገር ነው እና አዲስ ቪዲዮ ይዛልን መታለች። እኔም ደውዬ ጠይቂያት በጣም ነው ያሰቀችኝ። ማሻአላህ አለያ እና እስኪ ቪዲዮውን እናየዋለን። ፈቲያስ በዚህ ጉዳይ ላይ ምን ትላለች? 2020 እንዴት ተሰናበተችው የሚለውን አሁን አብረን ሁላችን እንመልከተው ማለት ነው። ወደ ቪዲዮ በቀጥታ እንሄዳለን። ሀይ ሀይ፣ ሰላም ሰላም። ይኸውና እንግዲህ አላህ ይርሐሙ፣ በጣም ይሄ የሚሰበራል ማለት ነው። ብርጭቆ 2000። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሀዋሂቦቼ እንዴት ናችሁ? ሰላም ናችሁ? ወላሂ አላህ ሙጂዛ እያሳየኝ ነው። አላህ የኔን ሀቅ በምድር ላይ እያሳየኝ ነው፣ በአኪራ ሳይሆን ማለት ነው። ይኸው እንደዚህ ማለት ነው። እና ገና ከዚህ የበለጠ ያለው ኢንሻአላህ ቢዝኒላ። እኔ ማር ነኝ፣ እኔ ወተት ነኝ፣ እኔ ቆንጆ ነኝ፣ አመል ያለኝ እንዴ ከሙአዜ የበለጠ ሸጋ ሸጋ ኢማን ያለው እንደሷት ውሸታም ባለጌ ወሰቅ ሳይሆን ንጹህ ይመጣል ኢንሻአላህ። በቅርብ ቀን ድል ባለ ሰርግ ፈትዬ አግብታ ታሳያችኋለች። ተሳስቼ ነው በመጀመሪያ ደረጃ ለአላህ ይቅር ይበለኝ። ከዛ እናንተን ከዛ ቤተሰቦችን በሙሉና ሼር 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 አርጉልኝ፣ ሼር አርጉልኝ፣ ሼር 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 አርጌዋለሁ። ከኦን ከዚሮና ቅጥል አርጎ እንዲያወጣት ዱ አርጉልኝ፣ እንዲወጣ ማለት። አላህ ሆይ ቀልቦችን እንደፈለክ ገለባባጭ ሆንክ ጌታ፣ ቀልቤን ወደ አንተ ዲን ብቻ አጽናልኝ። ነገሮችን የምታሳካ ጌታ፣ ስኬቴን አንተን በመገዛት ብቻ አድርግልኝ በል። በአንድ ወቅት የአቡ ሐኒፋ ጎረቤት የነበረ አንድ ሰው ፋሲድና ጠጭ ነበር። አቡ ሐኒፋ ጎረቤቱን እስኪበቃው መክሮ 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 ሲያቅተው ትቶታል። ከእለታት በአንዱ ቀን የዛ የጠጭው ባለቤት የአቡ ሐኒፋን በር ቆረቆረች። ባሌ ሞቷልና እባክህ ጀናዛው ላይ ስገድበት አለችው። አቡ ሐኒፋ አልሰግድበትም አላት። አቡ ሐኒፋ አንድ ቀን በህልሙ ይህ ጠጪ በጀነት ጎዳና ላይ እየተረማመደ እንዲህ ሲል ያያል። አልሐምዱሊላህ፣ ለአቡ ሐኒፋ ንገሩት ጀነት የመግባትን ፍቃድ በእጁ ላላደረገ ጌታ እያለ ሲንጎራድድ ያየዋል። አቡ ሐኒፋ ከእንቅልፉ ሲባንን በፍጥነት የዛ የጠጪ ባለቤት ጋር ሄዶ ባሏ ከመሞቱ በፊት ይሰራ የነበረው መኝታ ይጠይቃታል። ባለቤቱም አንተ እኮ እሱን አታውቀውም አለችው። እሱ ማለት ዘውትር ጁማአ የቲሞችን ሰብስቦ እያበላ ጸጉራቸውን እያሻሸ ያለቅስ ነበር፣ ዱዓም እንዲያደርጉለት ይጠይቃቸው ነበር አለችው። እና ፈቱ፣ በአሁን ሰዓት እንዴት ነሽ? ደስተኛ ነሽ? እንዴት ምን አይነት ስሜት ይሰማሻል በአሁን ሰዓት? በጣም ደስተኛ ትመስያለሽ፣ እዚያም ፎቶ ላይ እንደምታየው። ውሰዱ ሁሉ ኡመቶ ባረገን ሲሉ በዝነቱ እኔን መርጦኝ ሲያድለኝ ያንቱ አረገኝ ቸርለ እንግዲህ ማሻአላ ቪዲዮ ይሄን ይመስል ነበር። መቼም ሁላችሁም ወዳችሁታል ብዬ ተስፋ አረጋለሁ። ማሻአላ በጣም በጣም ደስ ይላል። ተሰናበተችው፣ አቃጠለችው፣ በቃ አልሐምዱሊላ። እንኳን ይሄን ለማየት አላህ በቃን። በጣም ደስ የሚል ነገር ነው።
ኢንሻአላህ ሀባይቢ ዛሬ ማታ የሳምንቱ እንግዳችን የምትሆነው ፈቲሃ ናትና በበለጠ ራስዋ ቀርባ ስለዚህ አንዳንድ ጉዳዮች እሷ ታጫውተናለች። ዛሬ ማታ ከምሽቱ 9 ሰዓት ላይ በሳውዲና በአረብ ሀገር አቋጣጣር በአውሮፓ አቋጣጣር ደግሞ 7 ሰዓት ላይ ከምሽቱ ይጠብቁን። ፈቲሃን ይዘን ብቅ እንላለን። ላይፍ መጣ ከኛ ጋር ታስቀናለች ታጫውተናለች። ጥያቄ የጠየቃችሁትን የጠየቀችሁ ጥያቄ ለሷ እናቀርብላችኋለን። ጥሩ ሰዓት እናሳልፋለን። እንዳይመልጣችሁ ወደ ሙቪ ሚዲያ ብቅ በሉና ፈቲያ የምትለውን ከራሳችሁ አዳምጧትና የራሳችሁን ውሳኔ ወስኑ። ጥያቄ ካላችሁ ጥያቄ ይዛችሁኑ ጥያቄያችሁን እናቀርብላችኋለን። በስልክም ደውላችሁ መጠየቅ ትችላላችሁ። እስከዛሬ ማታ አላህ በሰላም ያገናኘን። የዛሬ እየላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።